ወልቂት ከተማ ካነጋገር ናቸው ማህበራት መካከል አዶ ዳቦና ና ኬክ አምራች ማህበር ና ኤምኤፍ ፈርኒቸር አምራች ማህበራት ይገኙበታል በሰጡት አስተያየትም ከመደራጀታቸው በፊት ስራ አጤር እንደነበሩ ና አሁን ላይ በመደራጀታቸው በስራቸው ውጤታማ የሆኑ መምጣታቸውንም ተናግረዋል በዚህም ከራሳቸው አልፎ የቤተሰቦቻቸውን ህይወት መለወጥ መቻላቸውንም የሚናገሩት አባላቱ ሌሎች ስራ አጥ ዜጎችንም ስራ ሳይንቁ ተደራጅተ ወደ ስራ በመሰማራት ራሳቸውንና ሀገራቸውን መጥቀም መቻል አለባቸውም ብለዋል አቶ ሳሙኤል ከበደ የአዶት ዳቦና ና ኬክ አምራች ማህበር ሰብሳቢ እንደገለጸው በሁለት 2009 ዓ.ም ተምረት ና አሁን ላይ ተጨባጭ ለውጥ ማምጣትም ችለዋል ሌላኛው የኤምኤፍ ፈርኒቸር አምራች ማህበር ሰብሳቢ አቶ ማህመድ ቡሴር እንዳሉት ማህበራቸው በ2006 ዓ.ም ተምረት በ20 ሺ ብር መነሻ ካፒታል የተመሰረተ ነው በባለ ድርሻ አካላት በኩል የሚደረግላቸው ድጋፍና ክትትልም ለውጤታማነት እንዳበቃቸው ነው ሰብሳቢዎቹ የተናገሩት የወልቂት ከተማ አስተዳደር ስራ ድል ፈጠራና ኢንተርፕራይዞች ለማጸፈት ቤት ኃላፊ አቶ እስክንድር እንድር ያስበ በኩላቸው በከተማ የተደራጁ ማህበራትን ውጤታማ ለማድረግ በትኩረት እየተሰራ መሆኑንም ገልጸዋል በተያዘው ዓመት ከ10,000 በላይ ሥራት ዜጎች መለየታቸውንና ከነዚህም በከተማ ግብርና በኢንዱስትሪና በአገልግሎት ዘርፎች እንዲደራጁ በማድረግእና ከወልቂቴ ፖሊቴክኒክ ኮሌጅ ጋር በመተባበር ስልጠና በመስጠት ወደ ስራ እየተሰማሩ እንደሚገኙም ነው የተናገሩት ከ10,000 በላይ ለይተናል በዛ መሰረት ለእነዚህ ስራቶች በየመረጡት ዘርፍ ስልጠና ተሰጥቷቸዋል ስልጠና ተሰጥቷቸው በማህበር በማደራጀት በመረጡት እነሱ በፈለጉት ሙያ መስመር በመረጡት ላይ ስራ እንዲሳተፉ ስልጠና ተሰጥቷቸው ተደራጅተውም ወደ ስራ ይገቡ ማህበራት አሉ በከተማው ላይ የማኒፋክቸሪንግ ዘርፍና መካከለኛን ጨምሮ በአነስተኛና ጥቃቅን ማህበራት ይታቀፉ ከ13000 በላይ አባላት እንዳሉ በማከል በከተማ የተደራጁ ማህበራት ይበልጥ ውጤታማ እንዲሆኑ እየተደረገ ያለው ድጋፍና ክትትል በቀጣይም ተጠናክሮ ይቀጥላለን ብለዋል የጉራጌ ዞን ምክትል አስተዳዳሪ ና የዞኑ ስራ ድል ፈጠራና ኢንተርፕራይዞች ልማት መምሪያ ኃላፊ አቶ ሙስጠፋ ሐሰን በዞኑ በርካታ ስርአጥ ዜጎች በማደራጀት በዘርፍ ውጤታማ ስራ እየተሰራ መሆኑን ገልጸው ስርአጥ ዜጎችም በፍትሐዊነት ተጠቃሚ እንዲሆኑና ወደ ስራ እንዲሰማሩ የማድረጉ ተግባር በቀ። ላይም ተጠናክሮ ይቀጥላልም ብለዋል በተለይም በማኑፋክቸሪንግ ና በከተማ ግብርና ዘርፎች ላይ የሚሰራው ስራ እንደ ሀገር ለተያዘው የለውጥ አቅጣጫ ፋይዳው የጎላ በመሆኑ በእነዚህ ዘርፎች ልዩ ትኩረት ሰጥቶም ይሰራልም ነው ያሉት ከዚህ ቀደም የተሰራጨ ብድር ለማስመለስም ኮሚቴ ተዋቅሮ በትኩረት እየተሰራ እንደሆነም ገልጸዋል ከመሸጫ ቦታ ከሼድ ከብድር አቅርቦት ጋር በተያዘም ያለ አግባብ እየተጠቀሙ ባሉ አካላት ላይ ተጨባጭ እርምጃ ለመውሰድእና ና ለሚገባው አካል ማስጠቀም የሚያስችል ስራ ለመስራት በተዋረድ ጠንከራ ያለ ስራ መሰራት መጀመሩንም አቶ ሙስጠፋ ተናግረዋል ነው ማን ማህበር አይደለም ማን ሼድ የተጠየተ ከማለ ትክክለኛ ነው አይደለም ብድሩ ማጋ ነው መሬት አቅርቦቱም ክላስተሩ እነዚህ ሁሉ የተጣራ ሲመጣ ሪፋይንድ የሆነ የነጠረ መረጃ ይዘን ከዛ በኋላ የድጋፍ አግባቡ እንቀጥላለን። ማህበራት ይበልጥ ውጤታማ እንዲሆኑ ከቴክኒክና ሙያ ኮሌጆች ና ከሌሎች ባለድርሻ አካላት ጋር በመቀናጀት የክሎ ስልጠናዎች እየተሰጠ እንደሚገኝም ገልጸዋል በርካታ ዜጎች ማስጠቀም የሚችሉና በስራ ምክንያት ለጸጥታ ስጋት የሚሆነው ወጣት ወደ ስራ በማሰማራት በኢኮኖሚ ተጠቃሚ ከማድረግ አንጻርም ዘርፉ ምቹ መሆኑን ጠቁመው በቀጣይ ስርአት ዜጎችን በማደራጀት በዘርፉ ተጠቃሚ እንዲሆኑ ለማስቻል በሚደረገው ጥረት የሁሉም ባለድርሻ አካላት ድጋፍና ተሳትፎ ወሳኝ መሆኑንም አመላክተዋል